ጤና ይስጥልን ተወደዳችሁ። ቀጥሎስ የት ነው መፍረስ ያለበት የሚለውን ትንሽ እናወራለን። ያው ፒያሳ አካባቢ ያለ በጣም የቆሸሸ ሰፈር፣ በጣም መውጫ መግቢያ የሌለው ሰፈር ፈርሷል። ያው መልካም ስለሱ ብዙ ተብሏል። ቀጥሎ በአስቸኳይ መፍረስ ያለበት እዚህ ከሰባራ ባቡር ጀምሮ መርካቶ ጎጀም በረንዳ፣ ጨው በረንዳ፣ ምንትስተራ ማንትስተራ የሚባለው በአስቸኳይ መፍረስ አለበት። እዛ ውስጥ ያሉ ቤት ያላቸው ወይም ቦታ ያላቸው ሰዎች እንዲያለሙ ቅድሚያ መሰጠት አለበት። ከዚህ ውጪ ያሉ ደግሞ የቀበሌና ክራይ ቤቶች ውስጥ ያሉ ደግሞ እንደማንኛውም ሰው ከተማ ውስጥ አብዛኛው 99% ተከራይቶ ነው የሚኖረው። ከግለሰብ ፎቅ እዛ ተከራይቶ እንዲኖሩ ማድረግ፣ ምንም ልዋጭ ምናምን መስጠት ትክክል አይደለም። ምክንያቱም አብዛኛው ነጋዴ ተከራይቶ ነው የሚሰራው። በአንድ ሀገር ውስጥ ደግሞ ሁለት አይነት ክራይ ልክም አይደለም። መንግስት እዚህ በጣም በትንሽ ዋጋ ለአንዳንዱ ነጋዴ ያከራያል። አብዛኛው ነጋዴ ደግሞ በእንትን ማለት ነው በራሱ ገንዘብ በጣም በውድ ተከራይቶ ስራ ይሰራል። ይሄ በሁለት ነጋዴ መካከል ችግር አለው ማለት ነው። ትክክልም አይደለም ይሄ። ስለዚህ ይሄንን የመርካቶ አካባቢ አፍርሶ እዛ ላይ መልሶ መገንባት ለሚችሉት ቅድሚያ መሰጠት አለበት። አይ ቢሊቭ ይሄንን በጣም አምናለሁ። መልሶ መገንባት ለሚችሉት እዛ ላይ መልሶ መሰጠት አለበት። ከዚህ በተረፈ ሙሉ መርካቶ እስከ አውቶቡስ ተራ እስከ አጠና ተራ ምን ቤት አለ? ውስጥ እኮ ምንም ነገር ቤት የለም። እዚህ ጎጃም በረንዳ፣ ጨው በረንዳ፣ አሜሪካን ግቢ ምናምን የሚባሉ አካባቢዎች አንድ ቤት እኮ ውስጡ የለም። መርካቶማ ወደ ታች አሁን ወደ ዳርማር መሄጃ ወደ ሞላ ማሩ መሄጃ ያለው በዚህ በምዕራብ ሆቴል ጀርባ ወደ ታች ያለው በየጣሪያው ላይ ላስቲክ፣ አሮጌ ቆርቆሮ ቁልፍ ምናምን። በእርግጥ እኔ ወደዛ ከሄድኩኝ እንደው በርካታ ያለ አመት ሆኖኛል፣ ግን ያው አሁንም ድረስ ያ ችግር እንዳለ እሰማለሁኝ አያለሁኝ። ስለዚህ ይሄ በአስቸኳይ ፈርሶ መልሶ መልማት መቻል አለበት። መልሶ ሲለማ ደግሞ እዛ አካባቢ ለበርካታ ለ30 ለ40 ለ50 ዓመት ለ60 ዓመት ኢቨን ለ70 ለ80 ዓመት መርካቶ ከተፈጠረ እና ጣሊያኖች ከፈጠሩት ወዲህ እዛ ሲሰራ አባት ለልጅ ልጅ ለልጅ ልጅ እያስተላለፈ ላለው አይደለም መሰጠት ያለበት። ሌሎችም እኩል ያንን አካባቢ ሼር ማድረግ መቻል አለበት። ወላይታውም፣ ጋሞም፣ ሲዳማውም፣ ሀዲያውም፣ አፋሩም፣ ሱማሌም ከዛ ሱቅ ሊኖረው ይገባል። ኦሮሞም፣ አማራውም፣ ትግሬውም፣ ጉራጌው እኩል ሱቅ ሊኖረው ይገባል። አንዱ ጠቅላላ መርካቶን ይዞ አገሪቷን ይበዘብዛል። አገሪቷ ተደፈረች፣ ጦርነት መጣ፣ ዝመቱ ምን በሉ ሲባል ተደብቆ እዛው መርካቶ ውስጥ እየቸበቸበ እየነገደ እያተረፈ ፎቅ የሚሰራ አለ። ሌላው ደግሞ አገሩን ዲፌንድ ለማድረግ በየዱር ገደሉ በየሸንተረሩ ሲሞት ነበር፣ እየሞተም ይገኛል። እና መርካቶ መደበቂያ መሆን መቻል የለበትም። መርካቶ መደበቂያ ሊሆን አይገባውም። መርካቶ የሁላችንም ኢትዮጵያኖች የ86ቱ ብሔር ብሔረሰቦች የገበያ ማዕከል መሆን አለበት። አይ ቢሊቭ እኔ በዚህ ነው ማምነው። እኩልነት እንደዛ ነው የሚመጣው፣ ሰላም እንደዛ ነው የሚመጣው፣ ነፃነት እንደዛ ነው የሚመጣው። ስለዚህ የዶክተር አብይ አህመድና የወይዘሮ አዳነች አስተዳደር በአስቸኳይ ያን አካባቢ አፍርሶ መልሶ ለሚገነቡ ለሁሉም ብሔር ብሔረሰቦች ልጆች ቦታው መሰጠት አለበት። አሁን የተለመደው ፋሽን ምንድን ነው? የሆነ ሰው ይፈርስበታል። የዛሬ 40፣ 50፣ 60፣ 100 ዓመትም ይዞት ሊሆን ይችላል። የክራይ ቤቶች እና የቀበሌ ቤት በይዞታ የተሰጠው እሰየው። ከይዞታ ውጭ ነው አብዛኛው የገበያ ማዕከሉ። በአብዛኛው እዛ መርካቶ፣ ጨው በረንዳ፣ ጎጃም በረንዳ፣ እዚህ አውቶቡስ ተራ
ከዛ ጠናተራ ምናምን የሚባሉ ህልበረንዳ ምናምን የሚባሉ አብዛኞቹ የመንግስት ቤቶች ናቸው የቀበሌ ቤቶች ወይ በተለያየ መንገድ የተያዘ ቤት ነው ስለዚህ እዛ ላይ ንግዱም እኩል ትርፉም እኩል ሁሉም ሰው ተወዳድሮ በነፃ ገበያ ህግ ማለት ነው እንዲተዳደር ከተፈለገ ይሄ 67 80 አመት የመንግስት ቤት ውስጥ በትንሽ ብር እየተቀመጠ እዚህ ፎክ ሲሰራ ሌላው ደግሞ ተከራይቶ ይኖራል በውድ ዋጋ ለምን በቃ ከዛ ላይ ከፈረሰ ከዚህ በኋላ የፒያሳውም ይሄ እንደዛ ነው ማለት የፒያሳውም እኩል ለሁሉም ብሔር ብሔረሰብ ባለሀብቶች መሰጠት መቻል አለበት በቅድሚያ ደግሞ እዚህ ከተማ ለነበሩ ለቱለማ ኦሮሞዎች ለቱለማ ኦሮሞዎች እዚህ ከተማ ለነበሩ ለተፈናቀሉ ለልጆቻቸው ተመልሶ መሰጠት አለበት የንግድ ማዕከሉ ሌላው ያኔ ነው እኩልነት የሚመጣው ያኔ ነው መተማመን የሚመጣው ያኔ ነው ወዳጅነት የሚመጣው ከዛ በተረፈ ግን እዛው መርካቶ ውስጥ ሲንደባለሉና ሲንከባለሉ ለኖሩ ሰዎች እና በሀብት ላይ ሀብት ጥሩ አይደለም የፒያሳውም እንደዛ ነው መሆን ያለበት እቺ ሀገር የሁላችንም ከሆነች እቺ ሀገር ለሁላችንም እናት ከሆነች ሁላችንም እኩል የእናታችንን ጡት አጥጥተን ማደግ መቻል አለብን አንዱ ወታደር ሆኖ ፖሊስ ሆኖ የጸጥታ አካል ሆኖ አገሩን ለማዳን በትንሽ ደሞዝ በባዶ እግሩ በምኑ ከጥንት ከአድዋ ጊዜ ጀምሮ ማለት ነው ይፋለማል ሌላው ደግሞ የገበያ ማዕከል እየፈለገ እዛ በመንግስት ቤት ውስጥ እየመሸገ ንግድን እያጧጣፈ እየተቀራመተ ባለሀብት ይሆናል ይህ መቆም መቻል አለበት በተለይ ሁሉም ዜጋ ልክ ኤርትራ እስራኤል እና ሌሎች ሀገሮች እንዳለው ለሀገሩ የግዳጅ ሰራዊት መሆን መቻል አለበት በጎ ፍቃደኛ ምናምን ክሪቲሶ የሚባል ነገር የለም አለበለዚያ መታወቂያ እንዳያገኝ የመንግስት ቤት እንዳይከራይ የትኛውንም አካል ጉዳተኛ እስካልሆነ ድረስ የትኛውንም አገልግሎት እንዳያገኝ ማድረግ ይቻላል ፓስፖርት ሲጠይቅ መታወቂያ ሲጠይቅ ለሀገሩ ማገልገል አለበት አንዱ ልጆቹን እዛ ንግድ ያስተምራል ቢዝነስማን አድርጎ በሆነ ሬንጅ ሮቨር ላንድ ሮቨር ምናምን ላንድ ክሩዘር ጓጓዛል እዚህ አሮጌ ቤቶቹ መካከል ተደብቆ ሌላው ደግሞ አገሩን ዲፌንድ ለማድረግ በደህንነት ኖሮ በደህንነት ይሞታል ስለዚህ ይሄንን ያነሳውበት ሀብቱን እኩል ለመካፈል ከዚህ በኋላም መፍረስ የሚገባቸው ቤቶች ፈርሰው ለሁሉም ኢትዮጵያ ለአማራውም ለትግሬውም ለኦሮሞውም ለጉራጌውም ለስልጤውም ለሀዲያውም ለሀረሪውም ለአፋሩም ለሶማሌው ለአኛዋ ለኑኤሩ ለበርታ ለኮንታ ለጋሙ ለሁሉም ኢትዮጵያ አዲስ አበባ እኩል መሆን መቻል አለበት ለከተማ ተወላጅ ለሆኑ የቱለማ ኦሮሞዎች በስተቀር ለነሱ ስፔሻል የተለየ እድል መሰጠት መቻል አለበት ዋና ዋና የሚባሉት የገበያ ማዕከሎች ይሄ ማዕከል ላይ ለነሱ በማህበርም ይሁን በግል ሊሰጥ ይገባል ይሄ የተወላጅ መብት ወይም ራይት የሚባል አለ ቤትም ቦታ የኢንዲጂነስ ራይት ብዙ ተፈናቅሏል ብዙ ሀብት ንብረቱ ተወስዶበታል ችግር ውስጥ ወድቋል ማንነቱን ባህሉን ቋንቋን ሁሉ እስከ ማሳጣት ተደርሷል ለበርካታ አዲስ አበባ ከተቆረቆረ ጀምሮ ስለዚህ ያንን ወደ ኋላ ሄዶ ማረባይም ባይቻልም አሁን ያለው ትውልድ ለትላንትናው ባይጠየቅም አሁን ግን አሁን መፈረሳው ቀጥሎ ከፈረሳው ለሚነሱ ሰዎች ቤት ተሰጥቶ እዛ ላይ ግን ኢንቨስት መደረግ አለበት ሰፈሮች አሁንም ደመርካቶ ያለው ቀጥሎ መፍረስ አለባቸው እንዲቆሸም መኖር አልችልም ስለዚህ ሁሉም መደገፍ መቻል አለበት ይሄንን ከተማ መልሶ ማጽዳት